በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ ሐሙስ ግንቦት 18 በአዲስ አበባ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ ሙጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ ግንቦት 18 ከማለዳው 1 ሰዓት ጀምሮ አዲስ አበባ ሳሪስ አቦ የርሻ መሰረዎች ኮርፖሬሽን ፊት ለፊት በሚገኘው ቤተክርስቲያናችን አጥቢያ በመምጣት ይህን መለኮታዊ ግብኝት የሚያልፍበት ድንቅ ፕሮግራም ተካፋዮች ሆኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ